ከዩክሬኑ ጦርነት ጀርባ ያለችው ድብቅ ሀገር ጀርመን። የአሜሪካና ራሽያ ዩክሬን ንክሻ የጀርመኑ ግዙፍ ፕሮጀክት ነው። የተጋለጠው ሚስጥር። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። እውቁ ጋዜጠኛ ስሌማን አባይ የዩክሬን ጦርነት መንስኤው ከፊት ያለው የኔቶ መስፋፋት ቢሆንም አሜሪካና ራሽያን በዩክሬን እጅ አዙር ያጣላ፣ አሜሪካ የራሽያን ኢኮኖሚ ለማነቅ፣ ራሽያ ከመታነቅ ለመተንፈስ የእጅ አዙር ጦርነት ጀርባ ያለችው ድብቅ ሀገር ጀርመን ናት ይለናል። ድብቅ ጥሉ ምክንያትም ኢነርጂ ነው ሲል በማስረጃ የታጀበ ጽሑፍ አድርሷል። ታዲያ እንዴት ማለቱ አይቀርም። መልሱን ከስሌማን አባይ ጽሑፍ እንዲህ ያገኙታል። ከአውሮፓ ጠቅላላ ምርት 70 በመቶው ከኢነርጂ ዘርፍ ይተሳሰራል። ይህ ሞስኮ ለአህጉሩ 40 በመቶውን ኃይል ከማቅረቧ ሀቅ ጋር ሲደመር የሚከሰትብን ስዕል ይኖራል። የእንግሊዝ የቤት ለቤት ኃይል አቅራቢ የጋዝ ዋጋ መናር ከኮቪድ ቆፈን ጋር ቢገጣጠምበት ለዜጎቹ ምን ነበር የመከራቸው? ውሻና ድመቶችን በማቀፍ ተሟሟቁ ማለቱ አስተችቶት ይቅርታም ጠይቆ ነበር። የዩክሬን ቀውስ መነሾ ከዩክሬን የተገናኘ ሳይሆን ጉዳዩ ከሀገረ ጀርመን የተያያዘ ነው። ለዚህ መግቢያ ይሆን ዘንድ በአሜሪካ ውጭ ጉዳይ ምክር ቤት ስታርት ፎር የተሰኘውና እውቁ የደህንነት ትንተና ተቋም ዋና ስራ አስፈጻሚ ጆርጅ ፍሬድማን የተናገረውን እናውሳ። እኛ ማለትም አሜሪካን ለዘመናት የተዋጋንባቸው በአንደኛው ዓለም ጦርነት፣ ሁለተኛውና ቀዝቃዛ ጦርነት ውስጥ ዩናይትድ ስቴትስ ስለነበራት ተሳትፎ ዋነኛው ሰበብ የጀርመንና ሩሲያን ግንኙነት ተከትሎ የሚመጣብን አደጋ ነው። ምክንያቱም የአሜሪካ ብቸኛውና ትልቁ ስጋት የሚወለደው ከሁለቱ አንድነት ነውና፣ ይህ እንዳይሆን ለማረጋገጥ ነበር። ይህ መረጃ የኔ የግል ትንተና ሳይሆን በበርካታ ባለሙያዎች ዘንድ የተንሸራሸረ ምልከታም ጭምር ነው። የዩክሬን ቀውስ ከዩክሬን የተገናኘ አይደለም። ይህ በስፋት የሚነገር ሀቲት ሆኗል። ጀርመንን ከሩሲያ የሚያገናኘው ኖርድ ስትሪም 2 የነዳጅ መስመር ለዋሽንግተን በአውሮፓ ቁጥር አንዱ ስጋት በመሆኑ ፕሮጀክቱን በየትኛውም ጊዜ ለማበላሸት ደጋግማ ሞክራለች። እንዲያም ሆኖ ኖርድ ስትሪም ፕሮጀክት ግስጋሴውን ቀጥሎ አሁን ላይ ሙሉ በሙሉ ተጠናቆ ጋዝ ተሞልቶ ይፋዊ ስራ ለመጀመር የጀርመንን ሰርተፍኬት ብቻ ይጠብቃል። ያኔ የጀርመን አባወራዎችና ንግዶች አስተማማኝ ንጹህና ርካሽ የኃይል ምንጭ ሲኖራቸው ሩሲያ ከጋዝ የምታገኘው ገቢ ከፍተኛ ጭማሪ ሲያመጣ ታያለች። ይህ ሁለቱን ወገን ተጠቃሚ የሚያደርግ የሰጥቶ መቀበል እውነታ ነው። በአንጻሩ አሜሪካ የጀርመንን በሩሲያ ጋዝ አቅርቦት ጥገኛ መሆን አይፈልግም። ምክንያቱም ንግድ እምነትን ይገነባል። እምነት ንግድን ወደ ላቀ መስፋፋት ይመራዋል። ግንኙነቱ እየሞቀ በሄደ ቁጥርም የንግድ መሰናከሎች ትሬድ ቤሪየርስ እየተነሱ እየተቀነሱ ይሄዳሉ። ደንቦች ይቀላሉ። ጉዞና ቱሪዝም ይጨምራል። አዳዲስ የጸጥታ አርኪቴክቸር ስምምነቶች መታየት ይጀምራሉ። ጀርመንና ሩሲያ በዚያ ደረጃ ወዳጅና የንግድ ሸሪክ የሆኑበት ዓለም ታዲያ የአሜሪካ ጦር ሰፈር አስፈላጊነቱ ያከትማል። ውድ የአሜሪካ መሳሪያዎችና ሚሳኤሎች አያስፈልጉም። ኔቶ አያስፈልግም። ከዚህ ባለፈም የኃይል ሽያጭ ስምምነቶች በዩኤስ ዶላር መገበያየትም ሆነ በአሜሪካ ግምጃ ቤቶች ለማከማቸት ሂሳብ ማመጣጠን አያስፈልግም። በንግድ አጋሮች መካከል የሚደረጉ ግብይቶች በራሳቸው ምንዛሬ ሊከናወኑም ይችላሉ። ይህም የዶላር ዋጋ ላይ ከፍተኛ ማሽቆልቆልና የማይታመን የኢኮኖሚ ኃይል አሰላለፍ ላይ የሚዛን ለውጥ ያመጣል። ለዚህም ነው የባይደን አስተዳደር ኖርድ ስትሪም 2ን የሚቃወመው። ኖርድ ስትሪም 2 የነዳጅ ማስተላለፊያ መስመር ብቻ ሳይሆን ፕሮጀክቱ ወደ ነገ የሚያሻግር መስኮት ነው። አውሮፓና እስያ ወደ አንድ ሰፊ የነፃ ንግድ ቀጠና የሚቀራረቡበት፣ የጋራ ኃይልና ብልጽግናቸው የሚጨምርበት ነው። እዚህ ጋር አሜሪካ ከደጅ ቆማ አጮልቃ ወደ ውስጥ ትመለከታለች። የጀርመንና ሩሲያ ግንኙነት መሟሟቅ ዩናይትድ ስቴትስ ላለፉት 75 ዓመታት በበላይነት ስትመራው የነበረውን ዩኒፖላር የዓለም ስርዓት ማብቂያ ያሳያል። የሞስኮ በርሊን ጥምረት ከገደል አፋፍ ቀርቦ የቆየው የዋሽንግተን ሀያልነት ፍጻሜውን ያፋጥናል። ለዚህም ነው ዋሽንግተን ኖርድ ዥረትን ለማበላሸትና ጀርመንን በምህዋሯ ለማቆየት የምትችለውን ሁሉ ለማድረግ የወሰነችው። የጡንቻ ወይም የህልውና ጉዳይ ነውና ዩክሬን ወደ ስዕሉ የምትመጣው እዚህ ጋ ነው። ዩክሬን ኖርድ ስትሪምን ለማደናቀፍና በጀርመን በሩሲያ መካከል ስንጥቅ ለመፍጠር የዋሽንግተን ተመራጯ መሳሪያ ነች። ስልቱ የተወሰደው ከዩኤስ ውጭ ፖሊሲ መምሪያ መጽሐፍ ገጽ አንድ ሲሆን እሱም ከፋፍለ ግዛው በሚለው ህግ ስር የሚገኝ ነው። ታዲያ ዋሽንግተን ሩሲያ ለአውሮፓ ደህንነት ስጋት ትፈጥራለች የሚል ግንዛቤ መፍጠር አለባት። ግቧ ይህ ነው። ፑቲንን ደም መጣጭ፣ ተንኳሽና የማይታመን አስመስላ ማሳየት አለባት። ለዚህ ደግሞ የምዕራባውያን ሚዲያዎች
ኃይሎች ሩሲያ ዩክሬንን ልትወር ነው በማለት ደጋግመው የፕሮፓጋንዳ ድግግሞሽ እንዲያሰሙ የቤት ስራ ተሰጥቷቸዋል። ሚዲያዎቻቸው የማይነግሩን ነገር ቢኖር ሩሲያ ሶቪየት ህብረት መፍረስ በኋላ የትኛውንም ሀገር እንዳልወረረች፣ ዩናይትድ ስቴትስ ግን በተመሳሳይ ጊዜ ውስጥ ከ50 በላይ ሀገራት መንግስታትን መውረሯን ወይም መገልበጧን እንዲሁም በዓለም ዙሪያ ከ800 በላይ የጦር ሰፈሮች መያዟን ነው። ከነዚህ ውስጥ ስለ አንዱም ብዙሃኑ አይዘግቡልንም። ይልቁንም ብቸኛ ርዕሳቸው በዩክሬን ድንበር 100,000 ወታደሮች አሰማርቶ መላው አውሮፓን ወደ ደም አፋሳሽ ጦርነት ሊያስገባ ነው ሲሉ ክፉ በሚሉት ፑቲን ላይ ያነጣጠሩ ናቸው። ይህ ሁሉ ጥላቻዊ የፕሮፓጋንዳ ጦርነት ሩሲያን ወደ ትንንሽ ክፍሎች መሰነጣጠቅ፣ መነጣጠልና መከፋፈል የሚያስችላቸው ቀውስ ለመፍጠር ነው። ዋነኛው ዓላማዋ ግን አሁንም ሩሲያ ሳትሆን ጀርመን ናት። ሚካኤል ሁድሰን ዘኡንዝ ሪቪው ላይ ከጻፈው ይህንን እንመልከት። የአሜሪካ ዲፕሎማቶች አውሮፓ ከሞስኮ ያላትን ሸመታ ለማገድ የቀራቸው ብቸኛ መንገድ ሩሲያ ወታደራዊ ምላሽ እንድትሰጥና ለዚህ አጸፋዊ የበቀል እርምጃ እንዲከተል ማድረግ ከማንኛውም የአሜሪካ ብሔራዊ ኢኮኖሚያዊ ጥቅም ይበልጣል። ጃንዋሪ 27 በስቴት ዲፓርትመንት ጋዜጣዊ መግለጫ ላይ የጨካኙ የፖለቲካ ጉዳዮች ምክትል ዋና ጸሐፊ ቪክቶሪያ ኑላንድ እንዳብራሩት ሩሲያ ዩክሬንን ከወረረች በአንድም ሆነ በሌላ መንገድ ኖርድ ስትሪም 2 የጋዝ ቧንቧ የሚባል አይኖርም። የአሜሪካ ዋነኛ ባላንጣዎች ሌሎቹ የአውሮፓ አጋሮች ናቸው። ዘኡንዝ ሪቪው እንግዲህ የባይደን ቡድን ኖርድ ስትሪም 2 የጋዝ ቧንቧ እንዲስተጓጎል ሩሲያን ወደ ወታደራዊ ምላሽ መምራት ይኖርበታል፣ ይፈልጋል። ይኸውም ፑቲን በምስራቃዊ ክፍል የሚገኙ የሩሲያን ጎሳዎች ለመከላከል ወታደሮቹን ወደ ድንበር እንዲልክ ለማስገደድ የተነደፈ አንዳች አይነት ቅስቀሳ ይኖራል ማለት ነው። በመሰል ሁነቶች ውስጥ ፑቲን ወጥመድ ውስጥ ከገባላቸው ምላሹ ፈጣንና ከባድ ይሆናል። ሚዲያው ድርጊቱን ለመላው አውሮፓ አስጊ እንደሆነና በዓለም ዙሪያ ያሉ መሪዎች ፑቲንን አዲሱ ሂትለር ብለው ይኮንኑታል። ባጭሩ የዋሽንግተን ስትራቴጂ ይህ ነው። አጠቃላይ ዘመቻውም አንድን ግብ ከግምት በማስገባት እየተቀነባበረ ነው። ጀርመናዊው ቻንስለር ኦላፍ ሾልስ የኖርድ ስትሪም 2 ሰርተፍኬት ኢ ተፈጻሚ ማድረግ ዋሽንግተን ኖርድ ስትሪም ላይ ያላትን ስጋት ስናወራ በዓመቱ መጀመሪያ የባይደን አስተዳደር ፕሮጀክቱ ላይ ተጨማሪ ማዕቀብ እንዳይጥል ኮንግረሱ ለምን ጫና አደረገ በማለት አንባቢ ሊያስብ ይችላል። መልሱ ቀላል ነው። ጀርመን የነበረችበት ወቅታዊ የውስጥ ፖለቲካ አንዱ ሲሆን፣ ጀርመን አሁን ላይ ያላት የኒውክለር ኃይል ምርት እጅግ አናሳ መሆን የተፈጥሮ ጋዝ ግዢ የግድ ያስፈልጋታል። በተጨማሪም ኢኮኖሚያዊ ማዕቀብን የውጭ ጣልቃ ገብነት ማሳያ አድርገው ለሚመለከቱት ጀርመናዊ ባለስልጣናት ድርጊቱን የጥፋት እርምጃ አድርገው ነው የሚመለከቱት። በነገራችን ላይ አማካዩ ጀርመናዊ ዩናይትድ ስቴትስ በእኛ የኃይል ግዢ ውሳኔ ላይ ለምን ጣልቃ ትገባለች ሲል ይጠይቃል። ዋሽንግተን የራሷን ጉዳይ ማሰብና ከኛ መራቅ አለባት ይላሉ። ይህ በትክክል ከማንኛውም ምክንያታዊ ሰው የሚጠበቅ ምላሽ ነው። ከአልጀርዚራ ዶክመንተሪ ደግሞ ይህን እናገኛለን። አብዛኞቹ ጀርመናውያን የኖርድ ስትሪም 2 ፕሮጀክትን ይደግፋሉ። የጋዝ ማስተላለፊያ ቧንቧ መስመሩን የሚቃወሙት ጥቂቶች ሊቃንና የብዙሃን መገናኛ ወገን ብቻ ናቸው። በጀርመን የውጭ ግንኙነት ምክር ቤት የምስራቅ አውሮፓ ሩሲያ ጉዳዮች ኤክስፐርት ስቴፋን ሜስተር አሜሪካ ፕሮጀክቱን በተቸችና ማዕቀብ ስለመጣል ባወራች ቁጥር ኖርድ ስትሪም 2 በጀርመን ማህበረሰብ ዘንድ ይበልጡኑ ተወዳጅ እየሆነ ይመጣል ብለዋል። ባለፈው ሰኞ ፕሬዝዳንት ባይደን ከጀርመን ቻንስለር ኦላፍ ሾልስ ጋር በዋይት ሃውስ የመጀመሪያውን የጋራ ጋዜጣዊ መግለጫ ሰጥተዋል። በቆይታቸው ባይደን ቻንስለሩን በአሜሪካ ፖሊሲ አቅጣጫ ለመቃኘት የተጠቀመበት የቀውስ ከባቢ አየር የመፍጠሩ ነገር የተቀናጀ ነበር። በሳምንቱ መጀመሪያ ላይ የዋይት ሃውስ ቃል አቀባይ ጄን ፓሳኪ የሩሲያ ወረራ እየመጣ ነው ሲሉ ደጋግመው ተናግረዋል። የብሔራዊ ደህንነት አማካሪው ጃክ ሱሊቫን የሩሲያ ወረራ በማንኛውም ጊዜ ምናልባት ነገም ቢሆን ሊፈጸም ይችላል ሲሉ ተናገሩ። ይህ የሆነው ብሉምበርግ የዜና ወኪል ሩሲያ ዩክሬንን ወረረች የሚለውን ፍጹም የውሸት አርዕስት ይዞ ከወጣና መልሶ ይቅርታ ከጠየቀ ከቀናት ቆይታ በኋላ ነበር። በራሱ በፕሬዝዳንቱ ጋዜጣዊ መግለጫ ወቅት ባይደን ሩሲያ ከወረረች ኖርድ ስትሪም 2 አይኖርም፣ እናጠፋዋለን በማለት በአጽንኦት ተናግረዋል። ዋሽንግተን እዚህ ላይ ለጀርመን ፖሊሲ እያወጣችላት ይሆን? የሚገርም እብሪት። የጀርመኑ ቻንስለር በባይደን አስተያየቶች መገረማቸው ነው የተነገረው። ይሁን እንጂ ቻንስለሩ ኖርድ ስትሪም 2ን ለመሰረዝ ፍጹም አይስማማም የተባለ ሲሆን የጋዝ ማስተላለፊያ ቧንቧ መስመሩን በስም እንኳን ለማንሳት ፈቃደኛ አልሆነም። ፕሬዚዳንት ባይደን የዓለማችን ሶስተኛው ትልቁ ኢኮኖሚ ሀገር መሪን በአደባባይ በማስቀመጥ ከዓላማው ማሸሽ እችላለሁ ብሎ ካሰበ ተሳስቷል። ከወዲያ በዩክሬን ሊቀጣጠሉ የሚችሉ ነበልባሎች ምንም ሆኑ ምን ጀርመን ኖርድ ስትሪም 2ን ለማስጀመር ቁርጠኛ ሆና ቀጥላለች። ግን ያ በማንኛውም ጊዜ ሊለወጥ ይችላል።
ለምሳሌ ጀርመን የኖርድ ስትሪም 2ን ሰርተፍኬት መሰረዝም ባይሆን ለጊዜው ማዘግየቷ የተገለጸው ከሶስት ቀናት በፊት ነው። የባይደን አስተዳደር ቧንቧውን በሚገነቡ ኩባንያዎች ላይ አንስቶ የነበረውን ማዕቀብ መልሶ መጣሉን ያስታወቀው ከቀናት በፊት ነው። ለመሆኑ ዋሽንግተን ከዚህ ወዲያ ምን አይነት እንቅስቃሴዎች ለማድረግ እንዳቀደ ማን ያውቃል? በጀርመንና ሩሲያ መካከል የቁርሾ ግንብ ለማቆም ምን ያህል ሕይወት ለመሰዋት እንደተዘጋጁስ ማን ያውቃል? ባይደን የአሜሪካን ከማይቀረው ውድቀት ለመታደግና በርካታ ተዋንያን የሚዘውሩት አዲስ ፖሊሴንትሪክ የዓለም ጡንቻ አሰላለፍ እንዳይመጣባቸው ለመመከት ምን ሪስክ ሊወስዱ እንደሚችል ማን ያውቃል? ቁልፉ ያለው በጀርመኑ መራሄ መንግስት እጅ ነው። ሰውየው ለጀርመን ህዝብ ጥቅም የሚጠቅመውን ፖሊሲ ተግባራዊ ያደርጋል ወይንስ ማብቂያ በሌለው የባይደን ክንድ ጥምዘዛ ስር ይወድቃል? የአደጋ ድባብ ባጠላበት የአውሮ ኢዥያ ቀጠና አዲስ የትብብር ጥምረት ይቀርጻል ወይንስ ድጋፉን ለዋሽንግተን እብድ ጂኦፖለቲካዊ ምኞት አሳልፎ ይሰጣል? የዓለማችን ብዝሃ ተዋናዮች በርቱዓዊነት የሚጠቀሙበት ለሰላማዊ ልማትና ለጋራ ደህንነት ሁሉም ቁርጠኛ በሆነበት አዲሱ የዓለም ስርዓት ውስጥ ጀርመን ያላትን የጨዋታ ለዋጭነት ወሳኝ ሚናስ ይቀበላሉ ወይ? ከጦርነቱ ማግስት በነበሩ የመከራ ጽልመቶች ውስጥ የረዘሙ ዓመታት ያሳለፉ ዜጎችንስ ይዘነጉ ይሆን? ውድ ቤተሰቦቻችን፣ እስኪ ለተነሱት ጥያቄዎች የእናንተን ምልከታ አጋሩን። የእኛ መሰናዶ እዚህ ያበቃል። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ማድረግ አይርሱ። ሰላም ለምድራችን ይሁን። ሰላም።